ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላም ጤና እመኝላችኋለሁ። እንግዲህ የተለያዩ መረጃዎች አሉን። በቅድሚያ ግን የምንዳሰው የአብርሃም ወልዴ የትላንቱን የደመቀ ሰርግ ነው። አብርሃም ወልዴ እንግዲህ ትላንትና ከወይዘሪት ማክዳ ኃይለ ሚካኤል ጋር ተጣምሯል። ለረጅም ጊዜ እንግዲህ ሳያገባ ቆይቶ በመጨረሻ ችን የመሰለች ልጅ አፍሷል። ምስሉ ላይ እንደምታዩት እንግዲህ በጣም የምታምር ልጅ፣ ደስ የምትል ልጅ ናት። የተለያዩ ቪዲዮዎች ተለቀዋል። እንደምታዩት አሁን እዚህ ምስሉ ላይ ሚካኤል በላይነህ በሚያዘመው በፍቅሬ ምርጫዬ በሚለው ሲደንሱ ነው የሚታየው። የተለያዩ አርቲስቶች ተገኝተው ነበረ። ምንም የቀረ የለም ማለት ይቻላል። ለምሳሌ እነ ማዲንጎ፣ እነ ሚካኤል በላይነህ፣ ታደለ ሮባ፣ የተለያዩ ፀሐይ ዮሐንስ ሙዚቃቸውን አቅርበዋል። በጣም በጣም የደመቀ ነበረ። እንግዲህ ምስሉ ላይ እንደምትመለከቱት የተለያዩ ቪዲዮዎች ተለቀዋል። አብርሽም እንግዲህ ሲጨፍር ታይቷል። ከሰርጉን በፊት በተለያዩ ዳንሶች ቤተሰቦቹ የጉራጌ ቤተሰቦች ናቸው እና በጉራግኛ ሲያስነካውም ይታያል። አብርሽ እንግዲህ ያው ለረጅም ሰዓት የምናውቀው በባላገሩ ነው። ባላገሩ አይድል፣ ከዛም በፊት ደግሞ ባላገሩ ሙዚቃ፣ ተከታታይ ሙዚቃዎች፣ ከዛም በኋላ ደግሞ ባላገሩ ቴሌቪዥን በመመስረት ባላገሩ አይድልን የብዙ አርቲስቶችን በማውጣት መዳይ ጽጌን የመሰለ ማለት ነው እዛ ላይ ነው የምናውቀው። በመጨረሻ እንግዲህ ይህን ታሪክ የሆነ ሰርግ በዚህ መልኩ በደመቀ ሁኔታ ተከብሮ ውሏል። ብዙ ብዙ ሰዎች ስለ ጉዳዩ ተነጋግረውበታል። በጣም ትልልቅ እንግዶች ተገኝተውበታል። አንዳንድ አጠር አጠር ያሉ ቪዲዮዎችም አግኝተናል። እሱን እንጋብዛችሁና ወደሚቀጥለው ወደ እህተ ማርያምን ወደሚመለከተው መረጃችን ከቪዲዮ በኋላ እንወስዳችኋለን። እስከ መጨረሻው ድረስ ከአዲስ አበባ ጋር ከኛ ጋር ይሁኑ። ወደ ቪዲዮ እመራችኋለሁ። እስኪ በእጃችሁም አጨብጭቡበት። እስቲ በተቀሻም በታመት አርጎት በዚህ በምንወደው አብርሽ የሞት በዚህ በምንወዳት በማሚ የሞት ያያ በባይ ያያ ያሟደነው ሊሆነ Let's go.
ተማሪያምን የሚመለከተውን መረጃ ሳጋራችሁ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ያው ምህረት ያደረጉ ይገኛሉ። እንግዲህ የዛ አካል ይሁን አይሁን አልታወቀም። ንግስተ ተማሪያም ክሳቸው ወይ ደግሞ ክሷ ተቋርጦ በህመረትና በይቅርታ ከእስር መውጣታቸው እየተነገረ ይገኛል። እንግዲህ ተማሪያም በኮማንድ ፖስቱ ነበር በቁጥጥር ስር ያሉት ሁመራ መሬት ተቀብላ ከጓደኛዋ ከየርመን ጋር እንግዲህ ያለማች ነበር ሁመራ ላይ በእርሻ ማለት ነው። ይሄንን መረጃ ከወራቶች በፊት ዘግበናል። እዛ ያሉ እንግዲህ በኮማንድ ፖስቱ ታስራ ቆይታ ነበር። ከዛም በኋላ እንግዲህ ዛሬ መለቀቋ እየተሰማ ይገኛል። እንደዚሁም ራሷም በኦፊሻል ፌስቡክ ገጿም እንደተለቀቁና እንኳን ደስ አላችሁ ለደጋፊዎች የሚል መልእክት አስተላልፈዋል። እንግዲህ ምህረቱ ቀጥሏል ማለት ነው። ወደ መጨረሻው መረጃ ሶስታችሁ እንግዲህ ሰሞኑን በሰፊው በ ዩቲዩብ እና በተለይ ቲክቶክ ላይ ሲዘዋወር የነበረ ይሄንን ምስል አይታችሁታል። የምታዩት ልጅ እንግዲህ በቪዲዮ ላይ ሁለቱንም በቀኝም በግራ ያሉትን ሴቶች ወዷቸው ፍቅር ይዞት ሁለቱንም እንግዲህ አብሮ ለመሆን ወስኖ የሚያደርገውን ያው የቪዲዮ ታሪክ እንደዛ ነው። ከሁለቱም ጋር በፍቅር ወድቋል የሚል ነበር። ያው እንግዲህ በባህላችን እንደአይነት ነገር አልተለመደም እና በዚህ ምክንያት መነጋገሪያ ሆኖ ነበር። ነገር ግን ትናንትና እንግዲህ አንድ ሌላ ነገር አድርገዋል እነዚህ ልጆች። እሱ ምንድነው? አኛ ያው ለቲክቶክ ቪዲዮ ብለን ነው ለመታወቅ ብለን ነው እንጂ የምራችንን ወይ ደግሞ የምሬን ፍቅር ይዞኝ አይደለም ከሁለቱ አውቀን ያደረግነው ነው በማለት ኢትዮጵያን ህዝብ ይቅርታ ጠይቀዋል ማለት ነው። እንግዲህ በአሁን ሰዓት ይሄ እውቅና ለማግኘት በጣም የሚደብሩ ነገሮች እየተደረጉ ይገኛሉ። በተለይ ቲክቶክ ላይ የዛ አካል ሆኗል። ለማንኛውም ልጆቹ ይቅርታ ጠይቀዋል። እሱም ትልቅነት ነው። እኛ ይቅርታችሁን ተቀብለናል። ማችሁ እንደ አይነት ቅጥፈት እንደማትሰሩ ተስፋ አደርጋለሁ። ዛሬ እንግዲህ የኢትዮጵያ ብሔራዊ ቡድን ይጫወታል የመጨረሻ ጨዋታውን 1 ሰዓት ላይ። መልካም እድል እመኛለሁ። እስካሁን እንግዲህ ያሉንን የነበሩን 2 ጨዋታዎች 1-0ና 4-1 ተሸንፈናል። ዛሬ እንግዲህ ከቡርኪና ፋሶ ጋር የሚኖረንን ውድድር እናሸንፋለን ብዬ ተስፋ አድርጋለሁ። እንደው ለሞራላችን ሲባል ነው። ያ ቡርኪና ፋሶ ጠንካራ ቡድን እንደሆነ ይታወቃል። እንደምታውቁት የመጀመሪያ ጨዋታ ላይ ያው በተሰራ ስህተት በቀይ ወጥቶ ነው 1-0 የተሸነፍነው። ሁለተኛውም ጨዋታ ከካሜሩን ጋር ያደረግነው አሪፍ ነበር የመጀመሪያው ግማሽ። ከዛ ሰከንድ ላይ ነው ሁለተኛው ግማሽ ላይ ነው እንግዲህ 3 ጎል ተቆጥሮብን 4-1 የተሸነፍነውና እስቲ ደግሞ በዚህኛው እንደው ለልጆቹም ለኢትዮጵያ ህዝብ መነቃቂያ ሆን በርትተው ይጫወታሉ ያሸንፋሉ ብዬ ተስፋ አድርጋለሁኝ። መልካም እድል እመኛለሁ። እንደዚሁም ለአብርሽና ለማክዳም መልካም የትዳር ዘመን የአብርሃምና የሳራ ያድርግላችሁ። ወልዳችሁ ሳሙን የምንለው አዲስ አበቶች ነን። ለዛሬ ያዝነላችሁ መረጃዎች እነዚህ ነበሩ። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ በጤና ቆዩኝ። ሀገራችንን ሰላም ያድርግልን። ኢትዮጵያችን ለዘላለም ትኑርልን።